አቤቱ ምሕረትህን ለዘላለም ዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደርጋለሁ፣ ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ መሰረታለሁ። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማኅበር ያመሰግኑሃል። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያም ባሉ ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብብሃል። የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደተገደለ አዋርደኸዋል፣ በኃይልህም ክንድ ጠላቶችህን በትናቸዋል። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምና ሞላው አንተ መሰረት፣ ሰሜንና ደቡብን አንተ ፈጠርክ። ታቦርና አርሞንዔም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ጽድቅና ፍርድ ነው፣ ምሕረትህና እውነት በፊትህ ይሄዳሉ። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ። በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላል። የኃይላቸው ትምክህት አንተ ነህና በሞገስም ቀንዳቸው ከፍ ከፍ ይላል። መዝሙረ ዳዊት ምዕራፍ 89። ሰላም የተወደዳችሁ እንዴት ቆያችሁ? ዛሬም እንደገና በእግዚአብሔር ፊት ለመሆን ተገናኝተናል። ፊቱን ለመፈለግ እንደገና ደግሞ ከሱ ኃይል ለመቀበል እግዚአብሔር በብዙ ታምራት እንዳጀበን ደግሞ እንዲሁም ሕይወታችንን በብዙ ታምር ላይ ያስቀጥለን በፊቱ ልንሆን ልንጸልይ ልንጠይቅ መተናል። ዛሬም እንደ ቀድሞ ኃይላችሁን ሰብስባችሁ ከኔ ጋር በመሆን እንጸልያለን። ሃሌሉያ። እግዚአብሔር አባት ሆይ እናመሰግናለን። አንተ መልካምና ድንቅ አባት ነህ። እግዚአብሔር ሆይ አንተ ከፍ ያልክ ነህ። አንተ ከፍ ከፍ ብለህ የምትኖር የዘላለም አምላክ ነህ። እንዳንተ ያለ አምላክ የለም። እንዳንተ ያለ ከፍ ያለ፣ እንዳንተ ያለ አስፈሪ፣ እንዳንተ ያለ ሞገሳም፣ እንዳንተ ያለ በክብር ድንቅ የሆነ አምላክ የለም። እንዳንተ ያለ ተወዳጅ፣ እንዳንተ ያለ ልጆቹን የሚንከባከብ የለም። እናመሰግንሃለን፣ እንወድሃለን። ትልቅ ነህ። ትልቅነትን እናገናለን። እኛ ልንገልጸው ከምንችለው በላይ ትልቅነት ከፍ ያለ ነው። እኛ ከምናስበው በላይ ክብር ከፍ ያለ ነው። መላእክት በፊት የሚንቀጠቀጡልህ ከፍ ያልክ እግዚአብሔር፣ ድንቅ የሆንክ እግዚአብሔር፣ አስፈሪ እግዚአብሔር እናመሰግናለን። አባታችን ስለሆንክልን እናመሰግናለን። ወንድም እናት ስለሆንክልን፣ ጓደኛ ልጅ ስለሆንክልን እናመሰግናለን። አንተ ንገስ በሕይወታችን ላይ፣ አንተ ክበር በሕይወታችን ላይ፣ አንተ ታይ በሕይወታችን ላይ፣ አንተ ኃያል ሆነ በሕይወታችን ላይ ተገለጥ። እግዚአብሔር ሆይ በዓለም ላይ በምድሩ ላይ አንተ ኃያል ሆነ ተገለጥ። በሕይወታችን ላይ ኃያል ሆነ ተገለጥ። ኃይልህ ይታይ፣ ይገለጥ፣ ይታይ። ሰዎች ይዳሱት፣ ይሄ እግዚአብሔር ነው ይበሉ። ይህ የእግዚአብሔር ኃይል ነው፣ ይህ የእግዚአብሔር እጅ ነው፣ ይህ የእግዚአብሔር ጣት ነው ይበሉ። በሕይወታችን ላይ መንገስህ ይታይ፣ እጅህ ይታይ። እግዚአብሔር ሆይ የሰራኸው ድንቅ ስራ በሕይወታችን ላይ ይታይ። የማዳንህ ፍሬ ይታይ፣ እኛን የመውደድ ፍሬ ይታይ፣ እኛን የማስበለጥ፣ እኛን ከፍ የማድረግ፣ እኛን ከፍ ከፍ ወዳለ ነገር የማስገባት ያንተ የኃይል ክንድ ይገለጥ። በቤተሰቦቻችን ላይ በጓደኞቻችን ላይ ያንተ ኃይል በሕይወታችን ላይ እንደገነነ ያንተ ኃይል እንደበለጠ ይታይ። በኢየሱስ ስም ንገስ በሕይወታችን ላይ፣ ክበር በሕይወታችን ላይ፣ በነገራችን ላይ፣ በስራችን፣ በትዳራችን ላይ፣ በእያንዳንዱ ነገራችን ላይ ንገስ። አንተ ታይ፣ ከፍ በል፣ ክብርህ ይታይ። ኃይል ልበስ፣ ታጠቅ። በኢየሱስ ስም ክብርህን ታጥቀ በእኛ ሕይወት ላይ ተንቀሳቀስ። ኃይልህን ታጥቀ በእኛ ሕይወት ላይ ተንቀሳቀስ። ከፍ በል በኢየሱስ ስም፣ ከፍ በል በኢየሱስ ስም። በሕይወታችን ላይ ክበር፣ በሕይወታችን ላይ ንገስ፣ በሕይወታችን ላይ ታይ በኢየሱስ ስም። ክብርህ ይታይ፣ ኃይለኝነትህ ይታይ፣ ሞገስህ ይታይ። ሃሌሉያ ሃሌሉያ። ሕይወታችን ያናወጠው ነገር ላይ አንተ ክበርበት፣ አንተ ንገስበት፣ አንተ ቁምበት። ስራችን ላይ አንተ ቁምበት፣ ፊት ለፊት ታይበት፣ ፊት ለፊት ቁምበት። እኛን አላሳልፍ ያለ ላይ አንተ ሂድበት በኢየሱስ ክርስቶስ። አንተ ንገስበት በኢየሱስ ክርስቶስ። በነገሮቻችን ላይ፣ በስራችን ላይ፣ በትዳራችን ላይ፣ በእያንዳንዱ መንገዳችን ላይ፣ በልጆቻችን ላይ፣ በሚያስጨንቀን ጉዳይ ላይ ሁሉ
እግዚአብሔር ይነግሳል። እግዚአብሔር ከፍ ይላል፣ ክብሩን ይገልጣል። እግዚአብሔር ኃይሉን ያሳያል። በዚህ ጸሎት ላይ እግዚአብሔር ይህንን ያደርጋል። ጸልዩ ከኔ ጋር። እግዚአብሔር በነገሬ ላይ ይነግሳል በሉ። እግዚአብሔር የነገሰበት ህይወት ላይ ማንም እንደማያስተዳደረው በአንድ ሀገር ላይ ያለ አንድ ከነገሰ ግለሰብ በስተቀር ማንም ያንን ሀገር ውጣ ግባ እንዲያደርግ እንደማይለው በህይወታችን ላይ፣ በትዳር በስራችን ላይ፣ በነገሮቻችን፣ በልጆቻችን ላይ፣ በፋይናንሳችን፣ በጤንነታችን ላይ እግዚአብሔርን ዛሬ እናነግሳለን። ከዛ ማንም ሊያስተዳድረው አይችልም። ማንም እንዲወጣ እንዲግባ ሊለው አይችልም። እግዚአብሔርን ግን እናነግሳለን። በዚህ ጸሎት ላይ እናውጃለን። እግዚአብሔር በህይወታችን ላይ ይነግሳል። እግዚአብሔር በህይወታችን ላይ ይነግሳል። ዳዊት እንደዚህ እንዳለ እኔ ግን ንጉሴን ሾምኩ በተቀደሰው ተራራይ በጽዮን ላይ እንዳለ ዛሬኛ ንጉሳችንን በተቀደሰው ተራራችን ላይ ዛሬ በዚህ በጸሎት ስፍራችን ላይ በተራራችን ላይ እግዚአብሔርን እንሾመዋለን። እግዚአብሔርን እንሾመዋለን በጌታ በኢየሱስ ክርስቶስ። ብዙዎች የተሾሙበት ምድር ላይ ልንሆን እንችላለን። ብዙዎች የተሾሙበት የሚያስተዳደሩበት ሰውኛ የሆነ አመራር ልናይ እንችላለን። ነገር ግን እኛ ግን በተቀደሰው ተራራችን ላይ እግዚአብሔርን እንሾመዋለን። እግዚአብሔርን እንሾመዋለን። እግዚአብሔር ብቻ በእኛ ላይ ከፍ ይላል። እግዚአብሔር ብቻ ንግስናውን ያሳያል። የእኛ መተዳደሪያችን ይሆናል። መውጫ መግቢያችን ይሆናል። እግዚአብሔር መውጫ መግቢያችን ይሆናል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተ ነግሰሃል። እግዚአብሔር ሆይ አንተ ከፍ ብለሃል። ዛሬ እናነግስሃለን በህይወታችን ላይ። አንተ እንድታስወጣ እንድታስገባን እንፈልጋለን። አንተ እንድታሰማራን እንፈልጋለን። አንተ ውጡ ግቡ እንድትለን እንፈልጋለን። አንተ ባዘጋጀኸው መንገድ መሄድ እንፈልጋለን። በስራችን ላይ አንተ ባዘጋጀኸው መንገድ መሄድ እንፈልጋለን። በትዳር፣ በልጆች፣ በስራ፣ በገንዘብ፣ በእያንዳንዱ ነገር ላይ አንተ ንገስ። አንተ ባወጣህልን ህግ እንመራ። አንተ ባወጣህልን መተዳደሪያ እንተዳደር። አንተ ንገስ በህይወታችን ላይ። አንተ ንገስ በኢየሱስ ክርስቶስ ስም። በህይወታችን ላይ ትልቅ ዙፋን አለ። የልባችንን ዙፋን እንሰጣለን። የፈቃዳችንን ዙፋን እንሰጣለን። ከዚህ ሰዓት ጀምሮ እንድትነግስበት፣ በልባችን ላይ መተዳደሪያችን እንድትሆን፣ አንተ መውጫ መግቢያችን እንድትሆን፣ አንተ ሞገሳችን እንድትሆን፣ አንተ ቅድስናችን እንድትሆን፣ አንተ መውጣት መግባታችን እንድትሆን ዛሬ በልባችን ዙፋን ላይ እናነግሳለን። ንገስ በኢየሱስ ስም። ንገስ በኢየሱስ ስም። በህይወታችን ላይ ንገስ በኢየሱስ ስም። በጌታ በኢየሱስ ስም እንዳንዋረድ፣ እንዳንሸነፍ ህይወታችን ላይ ታስፈልገናለህ። እንድንነግሰኛም አንተ ታስፈልገናለህ። እኛ ከፍ እንድንል አንተ በህይወታችን ላይ የከፍታን ስፍራ ልንሰጥህ ይገባል። እኛ እንድንነግስ አንተን የንግስና ቦታ ላይ ልናስቀምጥህ ይገባል። እግዚአብሔር ሆይ እናነግስሃለን በጌታ በኢየሱስ ክርስቶስ ስም። የሰዎችን ሐሳብ መከታተል ትተን የሰዎችን እቅድ የነሱን ሐሳብ ተቀብለን በህይወታችን ላይ መተግበር አቁመን አንተ ግን ታውቃለህና ህይወታችንን ታውቃለህና በጌታ በኢየሱስ ስም አንተን እናነግስሃለን። ለውሳኔ እናነግስሃለን። ለመመራት እናነግስሃለን። ለመውጣት ለመግባት እናነግስሃለን። ክፉዎች እንዳይመሩን እግዚአብሔር መልካም እያሰቡ የሚመስሉ ነገር ግን በእኛ ላይ ተንኮል ያለባቸውን እግዚአብሔር በልብ ቅንነት እንዳንከተላቸው እግዚአብሔር አንተ ብቻ እንድትነግስ በህይወታችን ላይ መቆምህ ብቻ በቂ እንደሆነ እግዚአብሔር ከኔ ጋር ካለ በቂ ነው እንድንል እግዚአብሔር የክፎችን ምክር እንዳንቀበል አንተ ታስፈልገናለህ። ልትነግስ ያስፈልገናል። ልትረዳን ያስፈልገናል። በህይወታችን ላይ ልትቆም ያስፈልገናል። ፊተኛ ልትሆን ያስፈልገናል። በጌታ በኢየሱስ ክርስቶስ መጠጊያ እናረጋለን። ለነገሮቻችን መጠጊያ እናረጋለን። ለቤታችን መጠጊያ እናረጋለን። ለህይወታችን መጠጊያ፣ ተስፋችን፣ ረዳታችን እናረጋለን። በበደልን ሰዓት ምህረትን ታምነን፣ ቸርነትን ታምነን፣ ተስፋ በቆረጥህን ሰዓት ማጽናናትን ታምነን፣ አንተ ብቻህን በቂ እንደሆንክ ታምነን እግዚአብሔር ሆይ ለአንተ ህይወታችንን እንሰጣለን። መንገዳችንን እንሰጣለን። በጌታ በኢየሱስ ክርስቶስ ምስጋናችን ያኔ ላንተ ይሆናል። በንግስናችን መጨረሻ፣ በስኬታችን ላይ፣ በሂደታችን ላይ፣ በእያንዳንዱ ሁኔታ ላይ ምስጋናችን ግን ላንተ ይሆናል። አፋችን ላንተ ይዘምራል። እንዲህ አደረገልን የምንለው ሰው አይኖርም። እግዚአብሔር ይህንን አደረገ እንላለን። እግዚአብሔር ህዝቡን አይጥልም ተብሎ እንደተጻፈ ህዝብህ ነንና ትውልድህ ነንና ልጆች ስለሆነን ስለማትጥለን እናመሰግናለን። በእጆችህ ነን። አንተ ይዘህናል፣ አትጥለንም። በዚህ እንታመንብሃለን በጌታ በኢየሱስ ክርስቶስ።
ሁሉ ያንተ ነውና ሁሉ ባንተ በሆንከው ባንተ ያንተ በሆነል ባንተ ታምነን እንጸልያለን። ባህር ያንተ ነው እግዚአብሔር፣ የብሱ ያንተ ነው፣ ምድር ሰማይ ያንተ ነው፣ ወርቁ ብሩ ያንተ ነው እግዚአብሔር ሆይ። ባንተ በሆነው ነገር ተመክተን የኛ ሊሆን እግዚአብሔር ሆይ ባንተ ተማምነን እንጸልያለን በጌታ በኢየሱስ ክርስቶስ። ልጆቻችን የፈለጉትን መሻታችን የሆነውን የልባችንን መሻት ስለምትሰጠን እናመሰግናለን በጌታ በኢየሱስ ክርስቶስም። የልቤ መሻት ሰላም ነው፣ የልቤ መሻት ደህንነት ነው፣ የልቤ መሻት ጤንነት ነው፣ የልቤ መሻት በረከት ነው፣ የልቤ መሻት ቅባት ነው፣ የልቤ መሻት አገልግሎት ነው እግዚአብሔር። ይህንን ሁሉ በእጄ እንድትሰጠኝ ጸልያለሁ፣ ለቤተሰቦቼ እንድትሰጥ ጸልያለሁ፣ ለልጆቻችን እንድትሰጥ ጸልያለሁ። ማዳንህና ታምራት በሕይወታዬ ላይ እንዲገለጥ ጸልያለሁ በእግዚአብሔር ስም። እንታመናለንና እግዚአብሔር የሰጠንን ተቀብለን እንሄዳለን። እግዚአብሔር የሰጠንን ይዘን መሄድ ይሆንልናል። ምስጋና ሁሉ ላንተ ይሁን፣ ክብር ሁሉ ላንተ ይሁን፣ ግርማ ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ክብር ላንተ ይገባ እግዚአብሔር ሆይ፣ ሞገስ ላንተ ይገባ። ቅድስና ስፍራ ላይ ተቀምጠ ያለክ እግዚአብሔር ሆይ፣ የማትናወጥ የማትለወጥ እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ፊተኛ እናረግሃለን፣ እናስቀድመሃለን፣ እንወድሃለን፣ አንተን እንይዛለን፣ አጥብቀን እንይዝሃለን በጌታ በኢየሱስ ክርስቶስም። በማይናወጥ ቦታ ላይ ተቀምጠሃል፣ እንዳንናወጥ እንፈልግሃለን። በክብር ቦታ ላይ ተቀምጠሃል፣ ክብር ለኛ እንዲሆን እንፈልግሃለን፣ እንድንከብር እንፈልግሃለን። በንግስና ቦታ ላይ ተቀምጠሃል፣ እንድንነግስ እንፈልግሃለን። ፊታችን ባንተ ደስ ይለዋል፣ ሰውነታችን ባንተ ደስ ይለዋል፣ ሐሴት እናረጋለን። መንገዳችን በፊት ያማረ ነው በጌታ በኢየሱስ ክርስቶስ። መንገዳችንን ላንተ አሳልፈን እንሰጣለን፣ መንገዳችንን ላንተ አሳልፈን እንሰጣለን። ሃሌሉያ። በእውነትህ እንመላለሳለን፣ በእውነትህ እንሄዳለን፣ በመንገድህ እንሄዳለን። አንተ በወደድከው መንገድ እንሄዳለን፣ በመሻትህ ላይ እንራመዳለን። ሂዱ ባልከን እንሄዳለን፣ ውጡ ባልከን እንወጣለን፣ ተሰማሩ ባልከን እንሰማራለን። መልካም በሆነ ቦታ ላይ የምታሰማራ አባታችን ስለሆን በዛ ቦታ ላይ እንሰማራለን በጌታ በኢየሱስ ክርስቶስ። ደግሞም እግዚአብሔር ከክፎች እንድታድነን እንጸልያለን በጌታ በኢየሱስ ክርስቶስ። ክፎች በስተዋልና በዚህ ምድር ላይ አንድ ደግ ሰው ጠፍቷል ተብሎ እንደተጻፈ ዛሬም በዚህ ዘመን እንደዛ ነውና በክፉ ሰዎች ላይ እንዳትጥለን በጌታ በኢየሱስ ስም እንጸልያለን። በክፉ ሰዎች ላይ እጅ ላይ እንዳትጥለን እግዚአብሔር ሆይ፣ አንተ ያዘን፣ አንተ ጠብቀን በጌታ በኢየሱስ ክርስቶስ። አንተ ጋርደን በኢየሱስ ስም። ወዳጅ መስሎ ከሚመጡ ክፉ ሰዎች ጠብቀን። በመስሪያ ቤት በየትኛውም ቦታ ላይ በየትኛውም አቅጣጫ እየመጡ የሚያጠቁን መልካም ከሚመስሉ ከክፉ ሰዎች አንተ የሰውን ልብ ትመረምራለህና ከነዛ ሰዎች አድነን በኢየሱስ ስም። ከክፉ ነገር አድነን በኢየሱስ ስም፣ አድነን በኢየሱስ ስም፣ አድነን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ከክፉ ነገር አድነን፣ ከልባችን ከራሳችን ክፋት አድነን፣ ከሰዎች ክፋት አድነን፣ ከሰው ምቀኝነት ከራሳችን ምቀኝነት አድነን፣ ከትቢታችን አድነን፣ ከሰው ትቢት አድነን በኢየሱስ ክርስቶስ። ሃሌሉያ። ጠማማ ልብ ከኛ ላይ ይሰወር፣ ከጠማማ ልብ ከኛ ጋር አይጠጋ፣ ጠማማ ልብ ከኛ ጋር አያብር በጌታ በኢየሱስ ክርስቶስ ስም። ጠማማ ልብ ያለውን ከኛ አርቀልን በኢየሱስ ስም። ከኛ ውስጥም የጠመመ ልብ ይውጣ በጌታ በኢየሱስ ስም። የክፋት ልብ ከኛ ላይ ይውጣ፣ አሳዳጅ የሆነ ልብ ከኛ ላይ ይውጣ፣ ክፋትን የሚያስብ ልብ ከኛ ላይ ይውጣ። ደግነትን ብቻ እንዘራለን፣ መልካምነትን ብቻ እንዘራለን። ትዕቢተኛ አይን ከኛ ላይ ይውጣ በጌታ በኢየሱስ ክርስቶስ ስም። አይናችን መልካምና ቀናውን ይናገር፣ አይናችን መልካም የሆነውን ልባችን መልካም የሆነውን ያስብ በጌታ በኢየሱስ ክርስቶስ ስም። አመፃን እንጠላለን፣ አመፃን አንወድም አንፈልግም በጌታ በኢየሱስ ስም። አንተ እንደምትወደው እንሄዳለን፣ ወደ አንተ ፊታችን እናዘነብላለን፣ አንተ ወዳየኸው ብቻ እንሄዳለን። ከክፋት ጋር አንተባበርም በኢየሱስ ክርስቶስም። ከተንኮል ጋር አንተባበርም በጌታ በኢየሱስ ክርስቶስም። ኃጢአታችንን ሁሉ ይቅር ስለምትለን እግዚአብሔር እስከ ዛሬ ድረስ ካበርነው ከክፋት ጋር ሁሉ ይቅር እንድትለን ጸልያለን። አብረን የሄድንበትን ተንኮል እግዚአብሔር ሆይ ምህረት አድርግልን። አመፃን ከሰዎች ጋር ያመጽነውን አመፃ ምህረት አድርግልን በጌታ በኢየሱስ ክርስቶስ ምህረት ይሁን። ላመጽንበት ጊዜ ምህረት ይሁን በጌታ በኢየሱስ ክርስቶስ። ከክፋት ጋር ለተባበርንበት ጊዜ ምህረት ይሁን
በጌታ በኢየሱስ ክርስቶስም ተንኮል ላሰብንበት ምህረት ይሁን በጌታ በኢየሱስ ስም። ኃጢአተኞች ይጠፋሉና እግዚአብሔር ከነዛ ጋር እንዳንጠፋ ምህረት እንድታረግልን በኢየሱስ ስም እንጸልያለን። ምህረት ይሁን በጌታ በኢየሱስ ክርስቶስ። ስርዓትንና ሕግን ግን ወደን አንተ እንደወደድከው መሰማራት ይሆንልናል። አንተ እንደወደድከው እንሄዳለን። አንተ እንደፈለግከው እንሄዳለን። በንጹህ ልብ እንሄዳለን። ደም ባላፈሰሱ እጆች እንሄዳለን። በጌታ በኢየሱስ ክርስቶስም ተንኮል ባላሰቡ እጆች እንሄዳለን። ምህረትን በወደዱ እጆች እንሄዳለን። ቸርነት ለማድረግ በሚፈልጉ ልቦች እንሄዳለን። እግዚአብሔር ሆይ ይህንን ስለሚሆን ለልባችን መልካምነትን ስለምትሰጠን እግዚአብሔር ሆይ እናመሰግናለን። ቅንነት ከኛ ጋር ይሁን። ቅንነት ይሰጠን ይጨመርልን። መልካምነት ይሰጠን ይጨመርልን። የዋህነት ይሰጠን ይጨመርልን። ጥበብ ይሰጠን ይጨመርልን። ንጹህነት ይሰጠን በኢየሱስ ስም። ለእጃችን መንጻት ይሁን በጌታ በኢየሱስ ክርስቶስ ስም። ተንኮል ከኛ ጋር አይሆንም። የተንኮል አፍ አይኖርም። የተንኮል አፍ አይሆንም በኢየሱስ ስም። ከአንደበታችን ላይ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሽንገላ አንደበት ከዚህ ሰዓት ጀምሮ አይሆን በኢየሱስ ስም። አፋችን አይሸነግልም በኢየሱስ ስም። አይሸነግልም በኢየሱስ ስም። የተንኮል አፍ ከኛ ጋር አይሆንም። የኃጢአት አፍ ከኛ ጋር አይሆንም። የጥል ቃል ከኛ ጋር አይሆንም በጌታ በኢየሱስ ክርስቶስ ስም። አፋችን መውደድን ተናግሮ ልባችን ግን ከሚጠላበት ስፍራ ከዚህ ሰዓት ጀምሮ እንነሳለን። አይሆንም በኢየሱስ ስም። ይህ መንገዳችን አይደለም። ሰዎችን እየጠላን መውደድን ግን ካፋችን አይወጣም በኢየሱስ ስም። አይወጣም በኢየሱስ ስም። መውደድና ፍቅርን እንደገና ስጠን። ለሰው ሁሉ የሚሆን ፍቅር ስጠን። ለሰው ሁሉ የሚገባ ፍቅር ስጠን በጌታ በኢየሱስ ክርስቶስ ስም። ሽንገላ ከዚህ በኋላ ከአንደበታችን ላይ አይሆንም። አይወጣም በኢየሱስ ስም። ሽንገላን እንጸየፋለን። ሟርትን እንጸየፋለን። የክፋትን ቃል እንጸየፋለን። የትዕቢተኛን ቃል እንጸየፋለን በኢየሱስ ስም። የክፋትን ምክር እንጸየፋለን። ሃሌሉያ በጌታ በኢየሱስ ክርስቶስ ክፋትን እንጸየፋለን እያላችሁ ጻፉ። ክፋትን የምትጸየፉ፣ ሽንገላን የምትጸየፉ፣ ሐሜትን የምትጸየፉ ከዚህ ሰዓት ጀምሮ ሳናስበው እንኳን በዛ መንገድ እየሄድን ቢሆን ይህንን ቃል አውጁ በኮሜንት ላይ። ክፋትን እጸየፋለሁ፣ ሽንገላን እጸየፋለሁ፣ ሐሜትን እጸየፋለሁ በኢየሱስ ክርስቶስ። እኔ የእግዚአብሔር ልጅ ነኝና ይህ የኔ አይደለም፣ ይህ መንገዴ አይደለም በጌታ በኢየሱስ ክርስቶስ። ሃሌሉያ እናመሰግናለን። ልባችን ጸናች፣ ልባችን ደግሞ ነጻች። እግዚአብሔር ሆይ ካንተ ጋር ለመሄድ ተስማማች። በእውነት በቅንነት ለመሄድ ለመሰማራት ተስማማች። ካንተ ጋር በማስተዋልና በጥበብ ለመሄድ ተስማማች። ምስጋና ላንተ ይሁን። እናመሰግናለን። ሃሌሉያ አንተን በመፍራት መመላለስ ይሆንልናል። አንተን እየፈራን እንሄዳለን። እየታዘዝንክ እየወደድንክ በጌታ በኢየሱስ ክርስቶስ ስም ካንተ ጋር በመሆን በቅን ልብ እየተሰማራን እንሄዳለን። ሃሌሉያ ኢየሱስ ጌታ ነው። በመዝሙር 112 ላይ እንደዚህ ይላል፣ ለቅኖች ብርሃን በጨለማ ወጣ እንደሚል በጨለማ ላይ ለቅኖች ግን ብርሃን ይወጣል። መሐሪና ይቅር ባይ ጻድቅም ነው እንደሚል በጌታ በኢየሱስ ክርስቶስ ስም በጨለማ ሁኔታ ውስጥ ሆነ ሊሆን ይችላል፣ ብርሃን ግን ይወጣል። ለቅኖች ብርሃን ይወጣል። በጨለማ ላይ ለቅኖች ብርሃን ይወጣል በኢየሱስ ክርስቶስ ስም። ሃሌሉያ ልባችንን እናቀናለን። ልባችንን ቅንነትን እግዚአብሔር እንዲሰጠን እንጸልያለን በጌታ በኢየሱስ ክርስቶስ ስም። በጨለማ ባለንበት ሁኔታ ላይ እግዚአብሔር ብርሃን የሚያወጣልን የልብ ቅንነታችን እንደሆነ ገብቶናል። እንጠይቃለን፣ ቅንነትን እንጠይቃለን፣ የዋህነትን ደግነትን እንጠይቃለን፣ ይቅር ባይነትን እንጠይቃለን በጌታ በኢየሱስ ክርስቶስ። ይህ ልብ ይሰጠን። በአንተ የታመነ አንተን የሚፈራ ልብ ይሰጠን። ቅንነት ይጨመርልን በጌታ በኢየሱስ ስም። ቅንነት ይጨመርልን። በዚህ ማሸነፍ ስለሚሆንልን በቅንነት ውስጥ መያዝ የምንፈልገውን መያዝ ለጨለማችን ብርሃን ስለሚሆንልን እግዚአብሔር ሆይ ቅንነት እንዲጨመርልን እንጸልያለን። አቤቱ አንተ መሐሪና ቅን ነህ፣
ጻድቅ ነህና በጌታ በኢየሱስ ክርስቶስ የቅንነት ልብ ይሰጠን። ሃሌሉያ እናመሰግናለን። ደግሞ እንጸልያለን፣ እየጨመረን እንሄዳለን። እግዚአብሔር መልካም ነው። ተስፋ እናደርገዋለን፣ እንታመንበታለን። የሚረዳን እግዚአብሔር አለ። ለልባችን የምንፈልገውን ነገር እንዲሆን ማንነታችን እንዲቀረጽ የፈለግነውን ነገር በጸሎት ጠይቀን እንቀበላለን። ቅንነትን ከፈለግን እንጠይቃለን። ደግነትን ከፈለግን እንጠይቃለን፣ ይሰጠናል። ሃሌሉያ። አሁንም እያመሰገንን እንቀጥላለን። ከፍ እያልን እየጸለይን እንሄዳለን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ንገስ በህይወታችን ላይ፣ ክበር በህይወታችን ላይ፣ በነገራችን ላይ፣ በስራችን፣ በትዳራችን ላይ፣ በእያንዳንዱ ነገራችን ላይ ንገስ። አንተ ታይ፣ ከፍ በል፣ ክብርህ ይታይ፣ ኃይል ልበስ፣ ታጠቅ በኢየሱስ ስም። ክብርህን ታጥቀ በእኛ ህይወት ላይ ተንቀሳቀስ። ኃይልህን ታጥቀ በእኛ ህይወት ላይ ተንቀሳቀስ። ከፍ በል በኢየሱስ ስም፣ ከፍ በል በኢየሱስ ስም። በህይወታችን ላይ ክበር፣ በህይወታችን ላይ ንገስ፣ በህይወታችን ላይ ታይ በኢየሱስ ስም። ክብርህ ይታይ፣ ኃይለኝነትህ ይታይ፣ ሞገስህ ይታይ። ሃሌሉያ ሃሌሉያ። ህይወታችን ያናወጠው ነገር ላይ አንተ ክበርበት፣ አንተ ንገስበት፣ አንተ ቁምበት። ስራችን ላይ አንተ ቁምበት፣ ፊት ለፊት ታይበት፣ ፊት ለፊት ቁምበት። እኛን አላሳልፍ ያለ ላይ አንተ ሂድበት በኢየሱስ ክርስቶስ። አንተ ንገስበት በኢየሱስ ክርስቶስ። በነገሮቻችን ላይ፣ በስራችን ላይ፣ በትዳራችን ላይ፣ በእያንዳንዱ መንገዳችን ላይ፣ በልጆቻችን ላይ፣ በሚያስጨንቀን ጉዳይ ላይ ሁሉ እግዚአብሔር ይነግሳል። እግዚአብሔር ከፍ ይላል፣ ክብሩን ይገልጣል። እግዚአብሔር ኃይሉን ያሳያል። በዚህ ጸሎት ላይ እግዚአብሔር ይህንን ያደርጋል። ጸልዩ ከኔ ጋር። እግዚአብሔር በነገሬ ላይ ይነግሳል በሉ። እግዚአብሔር የነገሰበት ህይወት ላይ ማንም እንደማያስተዳደረው፣ በአንድ ሀገር ላይ ያለ አንድ ከነገሰ ግለሰብ በስተቀር ማንም ያንን ሀገር ውጣ ግባ እንዲያደርግ እንደማይለው በህይወታችን ላይ፣ በትዳር በስራችን ላይ፣ በነገሮቻችን፣ በልጆቻችን ላይ፣ በፋይናንሳችን፣ በጤንነታችን ላይ እግዚአብሔርን ዛሬ እናነግሳለን። ከዛ ማንም ሊያስተዳድረው አይችልም። ማንም እንዲወጣ እንዲግባ ሊለው አይችልም። እግዚአብሔርን ግን እናነግሳለን። በዚህ ጸሎት ላይ እናውጃለን። እግዚአብሔር በህይወታችን ላይ ይነግሳል። እግዚአብሔር በህይወታችን ላይ ይነግሳል። ዳዊት እንደዚህ እንዳለ፣ እኔ ግን ንጉሴን ሾምኩ በተቀደሰው ተራራይ በጽዮን ላይ እንዳለ፣ ዛሬኛ ንጉሳችንን በተቀደሰው ተራራችን ላይ፣ ዛሬ በዚህ በጸሎት ስፍራችን ላይ፣ በተራራችን ላይ እግዚአብሔርን እንሾመዋለን። እግዚአብሔርን እንሾመዋለን በጌታ በኢየሱስ ክርስቶስ። ብዙዎች የተሾሙበት ምድር ላይ ልንሆን እንችላለን። ብዙዎች የተሾሙበት የሚያስተዳደሩበት ሰውኛ የሆነ አመራር ልናይ እንችላለን። ነገር ግን እኛ ግን በተቀደሰው ተራራችን ላይ እግዚአብሔርን እንሾመዋለን። እግዚአብሔርን እንሾመዋለን። እግዚአብሔር ብቻ በእኛ ላይ ከፍ ይላል። እግዚአብሔር ብቻ ንግስናውን ያሳያል። የእኛ መተዳደሪያችን ይሆናል። መውጫ መግቢያችን ይሆናል። እግዚአብሔር መውጫ መግቢያችን ይሆናል። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተ ነግሰሃል። እግዚአብሔር ሆይ አንተ ከፍ ብለሃል። ዛሬ እናነግስሃለን በህይወታችን ላይ። አንተ እንድታስወጣ እንድታስገባን እንፈልጋለን። አንተ እንድታሰማራን እንፈልጋለን። አንተ ውጡ ግቡ እንድትለን እንፈልጋለን። አንተ ባዘጋጀኸው መንገድ መሄድ እንፈልጋለን። በስራችን ላይ አንተ ባዘጋጀኸው መንገድ መሄድ እንፈልጋለን። በትዳር፣ በልጆች፣ በስራ፣ በገንዘብ፣ በእያንዳንዱ ነገር ላይ አንተ ንገስ። አንተ ባወጣህልን ህግ እንመራ። አንተ ባወጣህልን መተዳደሪያ እንተዳደር። አንተ ንገስ በህይወታችን ላይ። አንተ ንገስ በኢየሱስ ክርስቶስ ስም። በህይወታችን ላይ ትልቅ ዙፋን አለ። የልባችንን ዙፋን እንሰጣለን። የፈቃዳችንን ዙፋን እንሰጣለን። ከዚህ ሰዓት ጀምሮ እንድትነግስበት፣ በልባችን ላይ መተዳደሪያችን እንድትሆን፣ አንተ መውጫ መግቢያችን እንድትሆን፣ አንተ ሞገሳችን እንድትሆን፣ አንተ ቅድስናችን እንድትሆን፣ አንተ መውጣት መግባታችን እንድትሆን ዛሬ በልባችን ዙፋን ላይ እናነግሳለን። ንገስ በኢየሱስ ስም። ንገስ በኢየሱስ ስም። በህይወታችን ላይ ንገስ በኢየሱስ ስም። በጌታ በኢየሱስ ስም እንዳንዋረድ፣ እንዳንሸነፍ ህይወታችን ላይ ታስፈልገናለህ። እንድንነግሰኛም አንተ ታስፈልገናለህ። እኛ ከፍ እንድንል አንተ በህይወታችን ላይ የከፍታን ስፍራ ልንሰጥህ ይገባል። እኛ እንድንነግስ አንተን የንግስና ቦታ ላይ ልናስቀምጥህ ይገባል። እግዚአብሔር ሆይ እናነግስሃለን በጌታ በኢየሱስ ክርስቶስ ስም። የሰዎችን ሐሳብ መከታተል ትተን የሰዎችን እቅድ የነሱን ሐሳብ ተቀብለን በህይወታችን ላይ መተግበር አቁመን አንተ ግን ታውቃለህና ህይወታችን
ልባችንን ታውቃለህና በጌታ በኢየሱስም አንተን እናነግስሃለን። ለውሳኔ እናነግስሃለን፣ ለመመራት እናነግስሃለን፣ ለመውጣት ለመግባት እናነግስሃለን። ክፉዎች እንዳይመሩን እግዚአብሔር መልካም እያሰቡ የሚመስሉ ነገር ግን በእኛ ላይ ተንኮል ያለባቸውን እግዚአብሔር በልብ ቅንነት እንዳንከተላቸው እግዚአብሔር አንተ ብቻ እንድትነግስ በሕይወታችን ላይ መቆምህ ብቻ በቂ እንደሆነ እግዚአብሔር ከኔ ጋር ካለ በቂ ነው እንድንል እግዚአብሔር የክፎችን ምክር እንዳንቀበል አንተ ታስፈልገናለህ። ልትነግስ ያስፈልገናል፣ ልትረዳን ያስፈልገናል፣ በሕይወታችን ላይ ልትቆም ያስፈልገናል፣ ፊተኛ ልትሆን ያስፈልገናል። በጌታ በኢየሱስ ክርስቶስ መጠጊያ እናረጋለን። ለነገሮቻችን መጠጊያ እናረጋለን፣ ለቤታችን መጠጊያ እናረጋለን፣ ለሕይወታችን መጠጊያ ተስፋችን ረዳታችን እናረጋለን። በበደልን ሰዓት ምህረትን ታምነን ቸርነትን ታምነን ተስፋ በቆረጥን ሰዓት ማጽናናትን ታምነን አንተ ብቻህን በቂ እንደሆንክ ታምነን እግዚአብሔር ለአንተ ሕይወታችንን እንሰጣለን፣ መንገዳችንን እንሰጣለን። በጌታ በኢየሱስ ክርስቶስ ምስጋናችን ያኔ ላንተ ይሆናል። በንግስናችን መጨረሻ በስኬታችን ላይ በሂደታችን ላይ በእያንዳንዱ ሁኔታ ላይ ምስጋናችን ግን ላንተ ይሆናል። አፋችን ላንተ ይዘምራል። እንዲህ አደረገልን የምንለው ሰው አይኖርም። እግዚአብሔር ይህንን አደረገ እንላለን። እግዚአብሔር ሕዝቡን አይጥልም ተብሎ እንደተጻፈ ሕዝብህ ነንና ትውልድህ ነንና ልጆች ስለሆነን ስለማትጥለን እናመሰግናለን። በእጆችህ ነን። አንተ ይዘህናል፣ አትጥለንም። በዚህ እንታመንብሃለን። በጌታ በኢየሱስ ክርስቶስ ሁሉ ያንተ ነውና ሁሉ ባንተ በሆንከው ያንተ በሆነልህ ባንተ ታምነን እንጸልያለን። ባህር ያንተ ነው እግዚአብሔር፣ የብሱ ያንተ ነው፣ ምድር ሰማይ ያንተ ነው፣ ወርቁ ብሩ ያንተ ነው እግዚአብሔር ሆይ ባንተ በሆነው ነገር ተመክተን የኛ ይሆን እግዚአብሔር ሆይ ባንተ ተማምነን እንጸልያለን። በጌታ በኢየሱስ ክርስቶስ ልጆቻችን የፈለጉትን መሻታችን የሆነውን የልባችንን መሻት ስለምትሰጠን እናመሰግናለን። በጌታ በኢየሱስ ክርስቶስም የልቤ መሻት ሰላም ነው፣ የልቤ መሻት ደህንነት ነው፣ የልቤ መሻት ጤንነት ነው፣ የልቤ መሻት በረከት ነው፣ የልቤ መሻት ቅባት ነው፣ የልቤ መሻት አገልግሎት ነው። እግዚአብሔር ይህንን ሁሉ በእጄ እንድትሰጠኝ ጸልያለሁ። ለቤተሰቦቼ እንድትሰጥ ጸልያለሁ። ለልጆቻችን እንድትሰጥ ጸልያለሁ። ማዳንህና ታምራት በሕይወታዬ ላይ እንዲገለጥ ጸልያለሁ። በእግዚአብሔር ስም እንታመናለንና እግዚአብሔር የሰጠህንን ተቀብለን እንሄዳለን። እግዚአብሔር የሰጠህንን ይዘን መሄድ ይሆንልናል። ምስጋና ሁሉ ላንተ ይሁን፣ ክብር ሁሉ ላንተ ይሁን፣ ግርማ ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይገባ። እግዚአብሔር ሆይ ሞገስ ላንተ ይገባ። ቅድስና ስፍራ ላይ ተቀምጠ ያለክ እግዚአብሔር ሆይ የማትናወጥ የማትለወጥ እግዚአብሔር እናመሰግንሃለን። ፊተኛ እናረግሃለን፣ እናስቀድመሃለን፣ እንወድሃለን፣ አንተን እንይዛለን፣ አጥብቀን እንይዝሃለን። በጌታ በኢየሱስ ክርስቶስም በማይናወጥ ቦታ ላይ ተቀምጠሃል፣ እንዳንናወጥ እንፈልግሃለን። በክብር ቦታ ላይ ተቀምጠሃል፣ ክብር ለእኛ እንዲሆን እንፈልግሃለን፣ እንድንከብር እንፈልግሃለን። በንግስና ቦታ ላይ ተቀምጠሃል፣ እንድንነግስ እንፈልግሃለን። ፊታችን ባንተ ደስ ይለዋል፣ ሰውነታችን ባንተ ደስ ይለዋል። ሐሴት እናረጋለን። መንገዳችን በፊት ያማረ ነው። በጌታ በኢየሱስ ክርስቶስ መንገዳችንን ላንተ አሳልፈን እንሰጣለን። ሃሌሉያ። በእውነትህ እንመላለሳለን፣ በእውነትህ እንሄዳለን፣ በመንገድህ እንሄዳለን። አንተ በወደድከው መንገድ እንሄዳለን፣ በመሻትህ ላይ እንራመዳለን። ሂዱ ባልከን እንሄዳለን፣ ውጡ ባልከን እንወጣለን፣ ተሰማሩ ባልከን እንሰማራለን። መልካም በሆነ ቦታ ላይ የምታሰማራ አባታችን ስለሆን በዛ ቦታ ላይ እንሰማራለን። በጌታ በኢየሱስ ክርስቶስ ደግሞም እግዚአብሔር ከክፎች እንድታድነን እንጸልያለን። በጌታ በኢየሱስ ክርስቶስ ክፎች በስተዋልና በዚህ ምድር ላይ አንድ ደግ ሰው ጠፍቷል ተብሎ እንደተጻፈ ዛሬም በዚህ ዘመን እንደዛ ነውና በክፉ ሰዎች ላይ እንዳትጥለን በጌታ በኢየሱስ ስም እንጸልያለን። በክፉ ሰዎች ላይ እጅ ላይ እንዳትጥለን እግዚአብሔር ሆይ አንተ ያዘን፣ አንተ ጠብቀን በጌታ በኢየሱስ ክርስቶስ አንተ ጋርደን በኢየሱስ ስም። ወዳጅ መስሎ ከሚመጡ ክፉ ሰዎች ጠብቀን። በመስሪያ ቤት በየትኛውም ቦታ ላይ በየትኛውም አቅጣጫ እየመጡ የሚያጠቁን መልካም ከሚመስሉ ከክፉ ሰዎች አንተ የሰውን ልብ ትመረምራለህና ከነዛ ሰዎች አድነን በኢየሱስ። ከክፉ ነገር አድነን በኢየሱስ።
አድነን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ከክፉ ነገር አድነን፣ ከልባችን ከራሳችን ክፋት አድነን፣ ከሰዎች ክፋት አድነን፣ ከሰው ምቀኝነት ከራሳችን ምቀኝነት አድነን፣ ከትዕቢታችን አድነን፣ ከሰው ትዕቢት አድነን በኢየሱስ ክርስቶስ። ሃሌሉያ። ጠማማ ልብ ከኛ ላይ ይሰወር። ከጠማማ ልብ ከኛ ጋር አይጠጋ። ጠማማ ልብ ከኛ ጋር አያብር በጌታ በኢየሱስ ክርስቶስ ስም። ጠማማ ልብ ያለውን ከኛ አርቀልን በኢየሱስ ስም። ከኛ ውስጥም የጠመመ ልብ ይውጣ በጌታ በኢየሱስ ስም። የክፋት ልብ ከኛ ላይ ይውጣ። አሳዳጅ የሆነ ልብ ከኛ ላይ ይውጣ። ክፋትን የሚያስብ ልብ ከኛ ላይ ይውጣ። ደግነትን ብቻ እንዘራለን፣ መልካምነትን ብቻ እንዘራለን። ትዕቢተኛ አይን ከኛ ላይ ይውጣ በጌታ በኢየሱስ ክርስቶስ ስም። አይናችን መልካምና ቀናውን ይናገር። አይናችን መልካም የሆነውን ልባችን መልካም የሆነውን ያስብ በጌታ በኢየሱስ ክርስቶስ። አመፃን እንጠላለን፣ አመፃን አንወድም፣ አንፈልግም በጌታ በኢየሱስ ክርስቶስ። አንተ እንደምትወደው እንሄዳለን። ወደ አንተ ፊታችን እናዘነብላለን። አንተ ወዳየኸው ብቻ እንሄዳለን። ከክፋት ጋር አንተባበርም በኢየሱስ ክርስቶስም። ከተንኮል ጋር አንተባበርም በጌታ በኢየሱስ ክርስቶስም። ኃጢአታችንን ሁሉ ይቅር ስለምትለን እግዚአብሔር እስከ ዛሬ ድረስ ካበርነው ከክፋት ጋር ሁሉ ይቅር እንድትለን ጸልያለን። አብረን የሄድንበትን ተንኮል እግዚአብሔር ሆይ ምህረት አድርግልን። አመፃን ከሰዎች ጋር ያመጽነውን አመፃ ምህረት አድርግልን በጌታ በኢየሱስ ክርስቶስ ምህረት ይሁን። ላመጽንበት ጊዜ ምህረት ይሁን በጌታ በኢየሱስ ክርስቶስ። ከክፋት ጋር ለተባበርንበት ጊዜ ምህረት ይሁን በጌታ በኢየሱስ ክርስቶስ። ተንኮል ላሰብንበት ምህረት ይሁን በጌታ በኢየሱስ ስም። ኃጢአተኞች ይጠፋሉና እግዚአብሔር ከነዛ ጋር እንዳንጠፋ ምህረት እንድታረግልን በኢየሱስ ስም እንጸልያለን። ምህረት ይሁን፣ ምህረት ይሁን፣ ምህረት ይሁን በጌታ በኢየሱስ ክርስቶስ። ስርዓትንና ህግን ግን ወደን አንተ እንደወደድከው መሰማራት ይሆንልናል። አንተ እንደወደድከው እንሄዳለን። አንተ እንደፈለግከው እንሄዳለን። በንጹህ ልብ እንሄዳለን። በንጹህ ልብ እንሄዳለን። ደም ባላፈሰሱ እጆች እንሄዳለን በጌታ በኢየሱስ ክርስቶስን። ተንኮል ባላሰቡ እጆች እንሄዳለን። ምህረትን በወደዱ እጆች እንሄዳለን። ቸርነት ለማድረግ በሚፈልጉ ልቦች እንሄዳለን። እግዚአብሔር ሆይ ይህንን ስለሚሆን ለልባችን መልካምነትን ስለምትሰጠን እግዚአብሔር ሆይ እናመሰግናለን። ቅንነት ከኛ ጋር ይሁን። ቅንነት ይሰጠን ይጨመርልን። መልካምነት ይሰጠን ይጨመርልን። የዋህነት ይሰጠን ይጨመርልን። ጥበብ ይሰጠን ይጨመርልን። ንጹህነት ይጨመር ይሰጠን በኢየሱስ ስም። ለእጃችን መንጻት ይሁን፣ ለእጃችን መንጻት ይሁን በጌታ በኢየሱስ ክርስቶስ ስም። ተንኮል ከኛ ጋር አይሆንም። የተንኮል አፍ አይኖርም። የተንኮል አፍ አይሆንም በኢየሱስ ስም። ከአንደበታችን ላይ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሽንገላ አንደበት ከዚህ ሰዓት ጀምሮ አይሆን በኢየሱስ ስም። አፋችን አይሸነግልም በኢየሱስ ስም። አይሸነግልም በኢየሱስ ስም። አይሸነግልም በኢየሱስ ስም። የተንኮል አፍ ከኛ ጋር አይሆንም። የኃጢአት አፍ ከኛ ጋር አይሆንም። የጥል ቃል ከኛ ጋር አይሆንም በጌታ በኢየሱስ ክርስቶስ ስም። አፋችን መውደድን ተናግሮ ልባችን ግን ከሚጠላበት ስፍራ ከዚህ ሰዓት ጀምሮ እንነሳለን። አይሆንም በኢየሱስ ስም። ይህ መንገዳችን አይደለም። ይህ መንገዳችን አይደለም። ሰዎችን እየጠላን መውደድን ግን ካፋችን አይወጣም በኢየሱስ ስም። አይወጣም በኢየሱስ ስም። አይወጣም በኢየሱስ ስም። መውደድና ፍቅርን እንደገና ስጠን። ለሰው ሁሉ የሚሆን ፍቅር ስጠን። ለሰው ሁሉ የሚገባ ፍቅር ስጠን በጌታ በኢየሱስ ክርስቶስም። ሽንገላ ከዚህ በኋላ ከአንደበታችን ላይ አይሆንም። አይወጣም በኢየሱስ ስም። አይወጣም በኢየሱስ ስም። ሽንገላን እንጸየፋለን። ሽንገላን እንጸየፋለን። ሟርትን እንጸየፋለን። የክፋትን ቃል እንጸየፋለን። የትዕቢተኛን ቃል እንጸየፋለን በኢየሱስ ስም። የክፋትን ምክር እንጸየፋለን። ሃሌሉያ በጌታ በኢየሱስ ክርስቶስ ክፋትን እንጸየፋለን። ክፋትን እንጸየፋለን እያላችሁ ጻፉ። ክፋትን የምትጸየፉ፣ ሽንገላን የምትጸየፉ፣ ሐሜትን የምትጸየፉ ከዚህ ሰዓት ጀምሮ ሳናስበው እንኳን በዛ መንገድ እየሄድን ቢሆን ይህንን ቃል አውጁ በኮሜንት ላይ። ክፋትን እጸየፋለሁ፣ ሽንገላን እጸየፋለሁ፣ ሐሜትን እጸየፋለሁ በኢየሱስ ክርስቶስ። እኔ የእግዚአብሔር ልጅ ነኝና ይህ የኔ አይደለም፣ ይህ መንገዴ አይደለም በጌታ በኢየሱስ ክርስቶስ። ሃሌሉያ እናመሰግናለን።
ልባችን ጸናች፣ ልባችን ደግሞ ነጻች። እግዚአብሔር ሆይ ካንተ ጋር ለመሄድ ተስማማች። በእውነት በቅንነት ለመሄድ ለመሰማራት ተስማማች። ካንተ ጋር በማስተዋልና በጥበብ ለመሄድ ተስማማች። ምስጋና ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። አንተን በመፍራት መመላለስ ይሆንልናል። አንተን እየፈራን እንሄዳለን፣ እየታዘዝንክ እየወደድንክ በጌታ በኢየሱስ ክርስቶስ ስም ካንተ ጋር በመሆን በቅን ልብ እየተሰማራን እንሄዳለን። ሃሌሉያ። ኢየሱስ ጌታ ነው። በመዝሙር 112 ላይ እንደዚህ ይላል፣ ለቅኖች ብርሃን በጨለማ ወጣ እንደሚል በጨለማ ላይ ለቅኖች ግን ብርሃን ይወጣል፣ መሐሪና ይቅር ባይ ጻድቅም ነው እንደሚል በጌታ በኢየሱስ ክርስቶስ ስም በጨለማ ሁኔታ ውስጥ ሆነ ሊሆን ይችላል፣ ብርሃን ግን ይወጣል። ለቅኖች ብርሃን ይወጣል። በጨለማ ላይ ለቅኖች ብርሃን ይወጣል በኢየሱስ ክርስቶስ ስም። ሃሌሉያ። ልባችንን እናቀናለን። ልባችንን ቅንነትን እግዚአብሔር እንዲሰጠን እንጸልያለን በጌታ በኢየሱስ ክርስቶስ ስም። በጨለማ ባለንበት ሁኔታ ላይ እግዚአብሔር ብርሃን የሚያወጣልን የልብ ቅንነታችን እንደሆነ ገብቶናል። እንጠይቃለን፣ ቅንነትን እንጠይቃለን፣ የዋህነትን ደግነትን እንጠይቃለን፣ ይቅር ባይነትን እንጠይቃለን በጌታ በኢየሱስ ክርስቶስ። ይህ ልብ ይሰጠን። በአንተ የታመነ አንተን የሚፈራ ልብ ይሰጠን። ቅንነት ይጨመርልን በጌታ በኢየሱስ ስም። ቅንነት ይጨመርልን። በዚህ ማሸነፍ ስለሚሆንልን በቅንነት ውስጥ መያዝ የምንፈልገውን መያዝ ለጨለማችን ብርሃን ስለሚሆንልን እግዚአብሔር ሆይ ቅንነት እንዲጨመርልን እንጸልያለን። አቤቱ አንተ መሐሪና ቅን ጻድቅ ነህና በጌታ በኢየሱስ ክርስቶስ የቅንነት ልብ ይሰጠን። ሃሌሉያ። እናመሰግናለን። ደግሞ እንጸልያለን፣ እየጨመረን እንሄዳለን። እግዚአብሔር መልካም ነው። ተስፋ እናደርገዋለን፣ እንታመንበታለን። የሚረዳን እግዚአብሔር አለ። ለልባችን የምንፈልገውን ነገር እንዲሆን ማንነታችን እንዲቀረጽ የፈለግነውን ነገር በጸሎት ጠይቀን እንቀበላለን። ቅንነትን ከፈለግን እንጠይቃለን። ደግነትን ከፈለግን እንጠይቃለን፣ ይሰጠናል። ሃሌሉያ። አሁንም እያመሰገንን እንቀጥላለን። ከፍ እያልን እየጸለይን እንሄዳለን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። Your ways shall cry, for the enemy has seen a star. He has seen a mighty star. He has seen the rising of a young man. He has seen a rising of a young woman. He has seen a rising of a mighty warrior. So the enemy will stop at nothing to make sure that that individual, that vessel will gain no expression in the spirit. But how God anointed Jesus of Nazareth with the Holy Ghost and with power, who went about doing good and healing all that were oppressed of the devil. If someone can arise this day and take your place, if someone will rise from the ashes, if someone will arise from their slumber and come against every evil powers that has been fighting them up until this time, I believe that God will begin to do a new thing. He said that, see, I am doing a new thing. Do you not perceive it? Father, we destroy every evil powers causing us not to see that which you are doing in our current season and in the seasons to come. It said as soon as Zion travailed, that is when she began to birth forth her children. Restrictions of the enemy, Father, we come against every plot of the enemy, anything that will separate us from the encounter that we desire this day. We come against it by the blood. Spirit of the living God, empower me with fresh oil. Any roadblock that we may face by the oppression of the enemy, we come against it in the name of Jesus. We destroy every evil powers that stand against us, that stands against our destinies. For we understand that we wrestle not against flesh and blood, but against powers, against rulers of darkness, against spiritual wickedness in high places.
Lord, we come against any evil power standing against our lives, standing against every progress that we are making in the spirit, standing against our destinies. Let it be destroyed by the fire of the Holy Ghost. Let it be destroyed in the name of Jesus. I come against every oppressions of darkness against my life, against my finances, against my career, against my health, against my family, against my friends, against my community, against my nation, against the world. Lord, I come, I stand as one that stands in the gap. It said, I struck for a man among them that should make up the hedge and stand in the gap before me for the land, but I found none. Lord, here I am. Search no further. I come against every plan of the enemy in the seen realm and the unseen realm. Every force of darkness. It said, land of Zebulun, land of Naphtali, the way of the sea beyond the Jordan, Galilee of the Gentiles. The people that sat in darkness have seen a great light, and of them living in the valleys of the shadows of death, a light has dawned. This day, we come against every fiery dart of the enemy. Somebody pray. I decree that every demonic force assigned to hinder me, may it be nullified in the name of Jesus. Let the blessings of the Lord begin to break out and spring forth in the name of Jesus. We overshadow every curse and let the power of the Most High silence every voice of darkness, every evil agenda against my life, every evil agenda against my progress, any evil agenda against my prayer life, every evil agenda against where God wants to take me, may it be nullified in the name of Jesus. Holy Ghost. Any weapon fashioned formed against me, let it be nullified. It said, no weapons fashioned formed against you shall prosper. Every tongue that shall rise against thee in judgment, thou shalt condemn. Child of God, God has given you the power, God has given you the authority, He has given you the legal right to speak against that which speaks against your life, to come against that which comes against your life. That the enemy that comes in like a flood, he assures that he shall raise a standard. He said, the words that I speak, they are spirit and they are life, for it is the spirit that quickens, the flesh profits nothing. The words that I speak, they are spirit and they are life. I speak life upon my life. I speak life. I speak life. He said, no weapons fashioned formed against me shall prosper. I am the first prophet over my life, so I stand in the gap. I stand in the gap for my destiny. It said, I will stand upon my watch and station myself upon the tower. I will look to see what He will say to me and what answer I am to give when I am reproved. And Lord, begin to open my eyes to see that which is hidden. I begin to scan the unseen realm. Anything that is fighting me from my mother's house, anything that is fighting me from my father's house, anything that is fighting me, I come against it in the name of Jesus. Every evil power that has been powered up by an evil altar, in the name of Jesus, I speak against it. Let it be destroyed in the name of Jesus. Let it be shattered in the name of Jesus. The Egyptians that I saw, Lord, may I see them no more. Surely there is no enchantment against Jacob, neither is there any divination against Israel. According to this time, it shall be said of Jacob and of Israel, what has God wrought? May everything that has been governed by you, oh God, begin to come into fruition. Anything of addiction fighting my prayer life, anything of addiction fighting my fasting life,
any abuse from the enemy, any oppression that causes sleepless nights, Lord, I come against it in the name of Jesus. For you are giving me power to trample upon serpents and scorpions and over all the powers of the enemy, and nothing shall by any means harm me. The authority you have given me, the sun shall not smite me by day, nor the moon by night. Somebody pray. Somebody pray. You have been given that power. You have been given that authority. You have been given that jurisdiction. It said, for sin shall not have dominion over you, for you are not under the law, but under grace. It said, grace and peace be multiplied. Multiply your strength in this place. It said, how blessed is the man who trusts in you, in whose heart are the highways to Zion. We journey there. We journey there. Any restrictions of the enemy, may it be nullified in the name of Jesus. Let it catch fire. Let it catch fire. Somebody pray. Any demonic agenda for my destiny, let it be overturned and scattered in the name of Jesus. It said he disappointed the devices of the crafty so that their hands cannot perform their enterprise. Anything against me, I come against it by prayer. I come against it by the unction of the Holy Ghost. How God anointed Jesus of Nazareth with the Holy Ghost and with power, who went about doing good and healing all that were oppressed of the devil. For God was with him. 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 The God that was with Jesus is the God that is with me. The God that was with Jesus is the God that is with you. So we begin to pray. We pray. We pray until the heavens open. We pray until strength comes. We pray until the altars of the enemy breaks. For we are not ignorant of Satan's devices. For the weapons of our warfare are not carnal, but they are mighty through God, through the pulling down of strongholds, casting down every imagination and every high standing thing that opposes itself against the will of God, and bringing every
thoughts under the obedience of Christ. Lord, any stronghold of darkness blocking my progress, let it be pulled down and demolished in the name of Jesus. Any stronghold against my life, against my mind, against the assignment is said, but he answered and said, every plant which my heavenly Father has not planted shall be rooted up. Any monitoring spirit monitoring my progress, assigned against me, tracking my life, let it be blinded in the name of Jesus. Let it be silenced in the name of Jesus. The name above every other name, the name that is mighty to break the hold of limitations, the name that was exalted above every other name. That at the mention of this name, every knee begins to bow, every tongue begins to confess in things of the heavens, in things of the earth, in things under the earth, that Jesus Christ is the Son of the living God.